በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን ስለሆነው ስለሚሆነው ስለሁሉም ያምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ዛሬ ጥቂት ስለ ጸሎት አብረን እንመለከታለን። ጸሎት መለመን፣ ማመስገን፣ በንጽህና በእግዚአብሔር ፊት መቆም፣ ከእግዚአብሔር ጋር መነጋገር ማለት ነው። ከእግዚአብሔር ጋር ስንነጋገር ደግሞ ልናደርጋቸው የሚገቡ ጥንቃቄዎችና ይዘን መገኘት የሚገቡን መንፈሳዊ ምግባራትን ማውቅና መረዳት፣ በአጠቃላይ እንዴት መጸለይ እንዳለብን ጠንቅቀን መገንዘብ ይኖርብናል። ከእግዚአብሔር ጋር በጸሎት ለመነጋገር ቀርቶ ከማንኛውም ሰው ጋር ከመነጋገራችን በፊት ምን ማለት እንዳለብን፣ በምን ጉዳይ ላይ እንደምንነጋገር ለይተን ማወቅ ይጠበቅብናል። ስለዚህ እግዚአብሔርን በጸሎት ለመጠየቅና ለመነጋገር ስናስብ ዝግጅት ማድረግ እንደሚገባን ማወቅ ተገቢ ነው። በሃይማኖት ቆመን ሰማያዊውን ነገር እያሰብን ለጸሎት መዘጋጀት ያስፈልጋል። በዚህም መሰረት ልናከናውናቸውና ይዘን መገኘት የሚገቡን መንፈሳዊ ምግባራት ምን ምን እንደሆኑ ማየት ያስፈልጋል። በወንጌል አምስቱ ልባም ሴቶች ያደረጉትንም ማስተዋል ይገባል። ያን ጊዜም መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል የወጡ 10ን ደናግል ትመስላለች። ከነርሱም ውስጥ 5ቱ ሰነፎች 5ቱም ልባሞች ነበሩ። ሰነፎችም መብራታቸውን ይዘው ዘይት አልያዙም ነበር። ልባሞቹ ግን ከመብራታቸው ጋር በማሰሮቻቸው ዘይት ይዘው ነበር እንዲል የማቴዎስ ወንጌል ምዕራፍ 25 ቁጥር 3። ሃይማኖት፣ ጾም፣ ጸሎት፣ ትህትናና ፍቅር መያዛቸውን ሲያመለክት 5ቱን ልባሞች አላቸው። ስለዚህ ከመጸለያችን በፊት እነዚህን ይዘን በመገኘት ከዚህ በታች ለተዘረዘሩት ነጥቦች ትኩረት ልንሰጥ ያስፈልጋል። ጸሎት ስንጸልይ ትኩረት ልንሰጥባቸው ከሚገቡት ዋነኞች አንደኛ ኃጢአተኛ መሆናችንን ማሰብ ነው። ኃጢአት በሐልዮ ወይም በማሰብ፣ በነቢብ ወይም በመናገርና በገቢር ወይም በማድረግ ሊፈጸም ይችላል። ያደረግነው ጥፋት ትክክል እንዳልነበር፣ በሰራነው ኃጢአትም እግዚአብሔርን፣ ሌሎችን ሰዎች እንዲሁም ራሳችንን መጉዳታችንን ማሰብ ያስፈልጋል። ራሳችንን እንዴት እንጎዳለን ስንል እግዚአብሔር በአርአያውና በምሳሌው ፈጥሮን በሰራልን ሕግና ሥርዓት እንጓዘን ሲገባን ቃሉን አፍርሰናልና ሥጋችንን እናረክሳለን። ፈሪሳውያን አንዲት ሴትን ዝሙት ስትፈጽም አግኝተናታል ብለው በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘንድ አቅርበዋት ነበር። ኃጢአት ስትሠራ አግኝተናታልና በሙሴ ሕግ መሠረት በድንጋይ ተወግራ እንድትሞት አስበው፣ እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስን ለመፈተን ይህንን አድርገዋል። የራሳቸውን ኃጢአት ዘንግተው የሌላውን ኃጢአት ለመመልከት ፈጥነዋል። ነገር ግን የጌታችን መርስ እንደጠበቁት አልነበረም። ሊፈትኑት ቀርበዋልና ልብንና ኩላሊትን የሚመረምር አምላክ ነውና ከእናንተ ኃጢአት የሌለበት አስቀድሞ ድንጋይ ይጣልባት አላቸው። እነርሱም ሕሊናቸው ወቀሳቸው። ከሽማግሌዎች እስከ ኋለኞቹ ድረስ አንዳንድ እያሉ ወጡ እያለ ይነግረናል። ቀድሞ ከሌሎች ይልቅ የራስን ኃጢአት ማሰብ፣ ንስሐ መግባት ሲገባቸው የሌሎችን ኃጢአት ለመቁጠር ልባቸውን አስጨክነው ቀረቡ። ነገር ግን ያልጠበቁት ጥያቄ ሲቀርብላቸው ወደ ራሳቸው ኃጢአት ተመለከቱ፣ እንደ በደሉም አወቁ።
የዮሐንስ ወንጌል ምዕራፍ 8 ቁጥር 7 እስከ 9 በደላችንን ማሰብ ከእያንዳንዳችን የሚጠበቅ ነው። ስለዚህ ለጸሎት ከመቆማችን በፊት እኛ በእግዚአብሔር ፊት መቆም የማንችልና የማይገባን እንደሆንን ማሰብና መረዳት ያስፈልጋል። በእግዚአብሔር ፊት በእኛ ስልጣንና ፍላጎት ሳይሆን በእግዚአብሔር ቸርነት በተሰበረ ልብ መቆማችንን ልናስተውል ይህንንም አምነን ተቀብለን ተግባራዊ ልናደርግ ግድ ይለናል። አይሁድ ከጌታችን ጋር እርሱ ወደሚሄድበት መሄድ እንደማይችሉ ከነገራቸው በኋላ እኔ እሄዳለሁ ትሹኛላችሁ ነገር ግን አታገኙም በኃጢአታችሁ ትሞታላችሁ ብሏቸዋል። ኃጢአት ወደ ሞት እንደሚወስድ አመልክቷቸዋል። ኃጢአተኞች ሆነው ሳለም በትዕቢት ልባቸውን በማደንደን ተፈታትነውታልና ገስጿቸዋል። የዮሐንስ ወንጌል ምዕራፍ 8 ቁጥር 21 አይሁድ የአብርሃም ዘሮች ነን እያሉ ይመኩ ስለነበር ራሳቸውን ጻድቅ አድርገው የመቁጠር ከፍ ከፍ ማለትን መውደድ የተጠናወታቸው በመሆናቸው እንደ ቃሉ መኖር ሲገባቸው ጌታችንን ተፈታትነውታል። ጌታችንም የልቡናቸውን መደንደን ተመልክቶ እውነት እውነት እላችኋለሁ ኃጢአትን የሚሰራ ሁሉ የኃጢአት ባሪያ ነው። ባሪያ ዘወትር በቤት አይኖርም፣ ልጅ ግን ለዘላለም ይኖራል ሲል ከኃጢአታቸው ተመልሰው የእግዚአብሔር ልጆች ይባሉ ዘንድ እንደ ልጅም በቤቱ ይኖሩ ዘንድ ነግሯቸዋል። ኃጢአትን የሚሰራ ሁሉ እርሱ በደልን ደግሞ ያደርጋል። ኃጢአት በደል ናትና አንደኛ ዮሐንስ ምዕራፍ 3 ቁጥር 4 እንዲል እኛም በደለኞች መሆናችንን ያሰብን በደላችንንም ይቅር ይለን ዘንድ ለጸሎት መቆም ይገባናል። ሁለተኛው ለጸሎት ስንቆም ልናስተውለው የሚገባን የበደሉንን ይቅር ለማለት መዘጋጀት ነው። አንድ ክርስቲያን ከእግዚአብሔር የሚፈልገው ነገር እንዳለ ሁሉ እግዚአብሔርም ከሰው ልጆች የሚፈልጋቸው ነገሮች አሉ። እነርሱም 10ቱ ትእዛዛትና 6ቱ ቃላተ ወንጌልን መፈጸም ናቸው። እነዚህም በአንድ መሰረታዊ ትእዛዝ ይጠቃለላሉ። ይህም ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በላከው መልእክቱ ወንድምህን እንደ ራስህ ውደድ የሚለው ቃል ሕግን ሁሉ ይፈጽማልና እንዲል ገላትያ ምዕራፍ 5 ቁጥር 14 ወንድማችንን በመውደድ ቢበድለን እንኳን በይቅርታ በማለፍ ይቅር ባይነትን ለሌሎች ማስተማር ያስፈልጋል፣ ለነፍስም ረፍትን ይሰጣልና። የበደልነው ሰው ይቅር እንዲለን የምንሻ ከሆነ እኛም የበደሉንን ይቅር ለማለት የፈጠንን መሆን ይገባናል። በምትጸልዩበትም ጊዜ በሰማያት ያለው አባታችሁ በደላችሁን ይቅር እንዲላችሁ በወንድማችሁ ያለውን በደል ይቅር በሉ። እናንተ ይቅር ባትሉ በሰማያት ያለው አባታችሁን በደላችሁን ይቅር አይላችሁም እንዲል የማርቆስ ወንጌል ምዕራፍ 11 ቁጥር 25 ልባችንን በግብዝነትና በእልከኝነት ማሰቃየት የለብንም። በዘወትር ጸሎታችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን አባታችን ሆይ ብለን ዘወትር ስሙን እንጠራ ዘንድ ካዘዘን ትእዛዛት ውስጥ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል እያለን እንጸልያለን። ይህንም ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድ በመስቀል ላይ በሰቀሉት ጊዜ ከተናገራቸው 7ቱ አጽርሃ መስቀል መካከል አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እንዳለ እኛም ለጸሎት ስንዘጋጅ ጌታችን መድኃኒታችን ኢየሱስ ክርስቶስን አብነት አድርገን ሌሎች ይቅር እንዲሉን እኛም ይቅር ለማለት የፈጠንን መሆን አለብን። ልባችንንም ለዚህ ማዘጋጀት ከአንድ ክርስቲያን የሚጠበቅ መሆኑን ከአምላካችን ተምረናልና። ሶስተኛው ለጸሎት ስንቆም ልብ ልንለው የሚገባን ትህትና ነው። አንድ ክርስቲያን በክርስቲያንነቱ ሊያሟላቸው ከሚገቡ መልካም ምግባራት መካከል ትህትና እጅግ አስፈላጊ ከሆኑት ውስጥ ይጠቀሳል። ቀንበሬን በላያቸው ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ ነኝና ልቤም ትሑት ነውና ለነፍሳችሁም ረፍትን ታገኛላችሁ።
ቀንበሬ ልዝብ ሸክሜም ቀሊል ነውና የማቴዎስ ወንጌል ምዕራፍ 11 ቁጥር 29 በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን እኛም ትሁታን ሆነን መገኘት ይገባናል። አምላካችን በሸላቾቹ ፊት እንደሚቆም በግ በትህትና ቆሟልና እኛም ትህትናን ገንዘብ ማድረግ ይጠበቅብናል። ትህትና ዲያብሎስን ድል ማድረጊያ መንፈሳዊ መሳሪያችን ነው። በትዕቢት የሚመጣውን በትህትና ማሸነፍ ስለሚቻል ለዚህም ቅዱሳን ጻድቃን ሰማዕታት አምላካችንን አብነት እንዳደረጉ ሁሉ እኛም እነርሱ በተጓዙበት መንገድ ልንከተላቸው ያስፈልጋል። ስለዚህ ጸሎት እንዴት መጸለይ ያለብን ስንል በእግዚአብሔር ፊት ስንቆም በፍጹም ትህትና ሊሆን ግድ ይላል። በትህትና የምንጸልየው ጸሎት ቅድመ እግዚአብሔር እንደሚደርስም ማመን ከሁላችን ይጠበቃል። አራተኛው ለጸሎት ስንቆም ለናስተውለው የሚገባን አለባበስን ማስተካከል ነው። ለጸሎት በእግዚአብሔር ፊት ለመጸለይ በመንቆምበት ወቅት ልናደርጋቸው ከሚገቡ ነገሮች ሌላው ጉዳይ አለባበስን በተገቢውና ክርስቲያናዊ ሥርዓትን በተከተለው ሁኔታ መልበስ ነው። በእግዚአብሔር ፊት ስንቆም ነጠላችንን መስቀልያ አጣፍተን መልበስ ስንል ነጠላው በቅድሚያ ከቀኝ ወደ ግራ እንዲሁም ከግራ ወደ ቀኝ ማጣፋት ይገባል። ይህም ከቀኝ ወደ ግራ ማጣፋታችን አዳም አባታችን በበደሉ ምክንያት ከገነት ወጥቶ እንደነበር ሲያመለክተን፣ ከግራ ወደ ቀኝ ማጣፋታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች በመስቀል ላይ ተሰቅሎ ሞቶ መቃብር መውረዱን መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል ሞትን ድል አድርጎ መነሳቱንና ዲያብሎስን አስሮ አዳምንና ልጆቹን ከሲኦል በማውጣት ወደ ገነት መመለሱን ሲያመለክተን ነው። ስለዚህም ለጸሎት በመንቆምበት ጊዜ ነጠላችንን መስቀልኛ አጣፍተን በተመስጦ ህሊናችንን በመሰብሰብ ለጸሎት በሁለት እግራችን ቀጥ ብለን በመቆም ልንዘጋጅ ይገባናል። አምስተኛው የምንጸልየውን ማወቅ ነው። ለጸሎት ከመቆማችን በፊት ስለምንጸልየው ጉዳይ ማወቅና መረዳት ያስፈልጋል። አንድ ክርስቲያን ዘወትር ቅድስት ቤተ ክርስቲያን በደነገገችው ሥርዓት መሠረት የጸሎት ሰዓት ወስነው መጸለይ እንደሚገባው የታወቀ ነው። ከጸሎት ተለይቶ ጽድቅ የለምና ጸሎት የማይጸልይ ሰው በየቀኑ በውሃ እጦት እየተወለገ እንደሚሄድ ዛፍ ነው። ለመጸለይ ደግሞ የምንጸልየውን ማወቅ አስፈላጊ ነው። አንድ ክርስቲያን ለምንድን ነው በእግዚአብሔር ፊት ለመቆም የፈለግሁት ብሎ ራሱን መጠየቅ ለጥያቄውም ራሱ ምላሹን መስጠት አለበት። የምንጸልየውን ካወቅን እንዲደረግልን የምንፈልገው ላይ ብቻ ትኩረት ማድረግ ሳይሆን እስከ ዛሬ ውጣ ውረዱን አሳልፎ ለዚህ ላደረሰን እንዲሁም እንደ በደላችን ሳይሆን በቸርነቱ ታድጎን ስላደረገልን መልካም ነገር ምስጋና ማቅረብን መዘንጋት የለብንም። ስለ ራሳችን ብቻም ሳይሆን ስለ ሀገር፣ ስለ ቤተ ክርስቲያን፣ ስለ ታመሙትና ስለ ተሰደዱት ስለ ሁሉም መጸለይ ተገቢ ነው። በተቃራኒው የምንጸልየውን አለማወቅ ከተግሳጽ አያድንም። የዘብዴዎስ ልጆች እናት ማርያም ባውፍሊያ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ልጆቿን ያዕቆብንና ዮሐንስን ይዛ በመቅረብ እነዚህ ሁለቱ ልጆቼ በመንግሥትህ አንዱ በቀኝህ አንዱም በግራህ እንዲቀመጡ አድርግልኝ አለችው። ጌታችን መድኃኒታችን ኢየሱስ ክርስቶስም የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ መጠጣት ትችላላችሁን? እኔስ የምጠመቀውን ጥምቀት ትጠመቃላችሁን? ሲል ገሥጿቸዋል። እናታቸው የለመነችው ልመና ምድራዊ ንጉሥ መስሏት ምድራዊውን ሥልጣን ይሰጣቸው ዘንድ ጠየቀች። ነገር ግን በዕለተ ዓርብ በመስቀል ላይ በተሰቀለ ጊዜ በቀኝና በግራ ይሰቀሉ ብላ የመለመኗን ምስጢር አልተረዳችም። ይህንንም ምስጢር ባለመረዳቷም ለልጆቿ ሕይወትን ሳይሆን ሞትን ለመነች። ይህም ለእኛ የማይገባና ያልተረዳነውን ልመና ወደ እግዚአብሔር ማቅረብ እንደሌለብን የሚያስረዳን ነው። ስድስተኛው እንደ አቅማችን መጸለይ ነው።
በመንፈሳዊ ህይወታችን ውስጥ ልናየው ከሚገባን ነገር አንዱ ለመጸለይ ያለንን አቅም ነው። በርግጥም ክርስቲያን የሆነ ሁሉ በእኩል መንፈሳዊ ብቃት ላይ ይገኛል ማለት አይቻልም። ከማይጸልዩ ክርስቲያኖች አንስቶ ግርማ ሌሊቱን ጸባጋንንቱን ድምጻራዊቱን ታግሰው ጤዛል ሰው ድንጋይ ተንተርሰው ቅጠል በጥሰው ወደ እግዚአብሔር ያለማቋረጥ እስከሚጸልዩ አባቶች ድረስ የተለያየ መንፈሳዊ ብቃትና ጸጋ ይኖራል። ስለዚህ ጸሎት ባለን መንፈሳዊ አቅም ይወሰናል። ገና ወጣኒ ሆኖ ይህንንም ያንንም ሁሉንም የጸሎት መጻፍ ካልጸለይኩ ማለት ከጥቅሙ ይልቅ ጉዳቱ ያመዝናል። ቀስ በቀስ ማደግ ሲገባን በስሜታዊነት የተጀመረ በመሆኑ እየቀነሱ እየተሰላቹ በመምጣት ጨርሶ ጸሎትን እስከማቋረጥ ሊያደርስ ይችላልና። በሃይማኖት ጽናት የሚጸለይ ጸሎት እንደ ዛፍ ነው። ቀስ በቀስ የሚያድግ ከራስ አልፎ ለሌሎች የሚተርፍ መንፈሳዊ ጸጋ ነው። ስለዚህ መንፈሳዊነት በራሱ ደረጃ አለውና ለታይታ ሳይሆን ለራሳችን ብለን እንደ አቅማችን ልንጸልይ ይገባናል። በምትጸልዩበት ጊዜ እንደ ግብዞች አትሆኑ። እነርሱ ለሰው ይታዩ ዘንድ በምኩራብና በአደባባይ ማዕዘን መቆምና መጸለይን ይወዳሉና። እውነት እውነት እላችኋለሁ ዋጋቸውን ተቀብለዋል እንደተባለ የማቴዎስ ወንጌል ምዕራፍ 6 ቁጥር 5። ሰባተኛው ስንጸልይ ልናስተውል የሚገባን ከችኮላ መራቅ ነው። ለጸሎት በእግዚአብሔር ፊት በቆምን ጊዜም ራሳችንን አረጋግተን በተመስጦ ሆነን መጸለይ ያስፈልጋል። መቸኮል በማንኛውም የህይወት ውጣ ውረድ ውስጥ ቢሆን ከጥቅሙ ይልቅ ጉዳቱ ያመዝናል። የቆምነው በእግዚአብሔር ፊት እንደሆነና የምንነጋገረውም ከእግዚአብሔር ጋር መሆኑን በማሰብ ጸሎትን ሊያቋርጡ ከሚችሉ ነገሮች ከስጋዊ ፍላጎትና ከንቱ ሐሳብ ርቀን ራስን መጠበቅ ያስፈልጋል። ጸሎት በዘፈቀደ የሚፈጸም ሳይሆን ዓላማ ኖሮት መከናወን አለበት። የጀመሩትን ጸሎትም ሳይጨርሱ ጉዳይ አለብኝ፣ እንቅልፍ መጣብኝ፣ አሞኛል የመሳሰሉትን ምክንያቶች በመደርደር ለማረፍ መቸኮል ወይም ለሌላ ጉዳይ መጣደፍ ማቋረጥ ተገቢ አይደለም። ይህንን ድርጊት ከመፈጸም መቆጠብ ከአንድ ክርስቲያን ይጠበቃል። በችኮላ የምንገባው ማንኛውም ነገር አወዳደቁ የከፋ ስለሚሆን ከችኮላ መራቅ አለብን። እነዚህ ከላይ ያየናቸው ነጥቦች በጸሎት ጊዜ ልብ ልንላቸውና ልናስተውላቸው የሚገቡ ጥቂቶች ናቸው። ጸሎት ከእግዚአብሔር ጋር የምንነጋገርበት ነው። አስቀድመን እንዳልን ከእግዚአብሔር ጋር ለመነጋገር ማስተዋልና በፍርሃት በፍቅርና በክብር በትህትና መቆም አስፈላጊ መሆኑን ልብ ማለት ያስፈልጋል። የምንጸልየውን ጸሎት አምላካችን ይቀበልልን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ጸሎታችንን በቅድመ እግዚአብሔር ያሳርጉልን። መረጃውን ያዘጋጀው እንዳለ ደምስስ ነው። መረጃውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሰንበት ትምህርት ቤቶች ማደራጃና መምሪያ ማኅበረ ቅዱሳን ድረ ገጽ ላይ ተዋስኩት። ለማኅበረ ቅዱሳን ዕድሜ ይስጥልን። መረጃውን ላዘጋጀው ለእንዳለ ደምስስም ቃለ ሕይወትን ያሰማልን። እናንተም ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም ይህንኑ የንሽኩር ረቢና የዩቲዩብ ቻናሌን ሰብስክራይብ በማድረግ ቤተሰቤ ይሁኑ። መልካም የጸሎት ጊዜ።